ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙስሊሞች ወንድሞች ሰላም ናችሁ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ሁሴን ነኝ። ከእስላማዊ አፕሊኬሽኖችን ኪታቦችንና መጽሐፍቶችን ማውረጃ ቴሌግራም እና ዩቲዩብ ቻናል ኢንሻአላህ። እንደምታውቁት ካሁን በፊት በኡስታዝ አቡ ያሲር አብዱል መናን የተቀረውን 30 ጁዝ የቁርአን ተፍሲር በአራት አፕሊኬሽኖች ቁርአኑ ፊት ለፊት ላይ እየታየ የኡስታዙ ማብራሪያ በድምጽ እየተሰማ ምንም ኢንተርኔት በማይፈልግ መልኩ አዘጋጅቼ ልኬላችሁ ነበር። ቴሌግራም ግሩፓችን ላይ ተለቋል። አብዛኞቻችሁ አውርዳችኋቸዋል። እና ከብዙ ሰዎች ያገኘሁት አስተያየት ምንድን ነው? ሶስተኛው ተፍሲር ስልክ ይመርጣል። አንዳንዶቻችን ላይ ሰርቶልናል፣ አንዳንዶቻችሁ ደግሞ እምቢ አለን ስትሉ ነበር። እና ኢንሻአላህ በአሁኑ አሸሽዬ በድጋሚ ሰርቼዋለሁ። በፊት እምቢ አለን ሲሉ የነበሩ ልጆችም አሁን ተስተካክሎልናል እያሉ ስለሆነ መስተካከሉን ልንገራችሁ ብዬ ነው። እና ድጋሚ ቴሌግራም ጋር ገብታችሁ እስላማዊ አፖችን ማውረጃ ብላችሁ ሰርች ስታደርጉ ይመጣል ቴሌግራም ቻናሉ ወይም ግሩፑ፣ ከዛ ውስጥ ማውረድ ትችላላችሁ። ከአሁን በፊት ተፍሲሮቹ ላላወረዳችኋቸው ይዘታቸውን ትንሽ አራቱንም አፕሊኬሽን ከፍቼ አሳያችኋለሁ። ለምሳሌ ተፍሲር አንድ ልክ በዚህ መልኩ ይመጣል። ስትከፍቱት ከገጽ 1 እስከ 176 አለው ይላል። ቁርአንን ለመቅራት የሚለው ጥቅሙ ምንድን ነው? ከአሁን በፊት አቁማችሁበት የወጣችሁት ቦታ ላይ ልክ ቁርአንን ለመቅራት የሚለውን ስትጫኑ፣ በፊት ስታዳምጡ ቆይታችሁ ዘግታችሁት የወጣችሁበት ቦታ ላይ ይከፍትላችኋል። ለምሳሌ አሁን ይህን ብነካው እዚ ጋ ገጽ 152 ላይ ይዞ ይመጣ። እዚህ ቦታ ነው ቅድም ያቆምኩት የነበረው ማለት ነው። የሱራዎች ማውጫ የሚለውን ስትነኩ ደግሞ አፕሊኬሽን ውስጥ ያሉትን ሱራዎች ያመጣላችኋል። ለምሳሌ ሱረቱል ፋቲሃ አለ፣ ሱረቱል በቀራ፣ ሱረቱል ኢምራን፣ ሱረቱል ኒሳ፣ ሱረቱል ማኢዳ እስከ ሱረቱል አዕራፍ መጨረሻ ድረስ ወደ 8 ጁዝ ተኩል አካባቢ አንደኛው ተፍሲር አፕሊኬሽን ይዟል። ልክ በዚህ መልኩ ገባው። ለምሳሌ ሱረቱል በቀራ ከፈትኩ ልክ በዚህ መልክ ያመጣልኛል። ሱረቱል በቀራ፣ አልበቀራ ማለት ላም ማለት ነው። አልበቀራ ላሚቱ ማለት ነው። ማን እንደሆነች የትኛው አለ። ልክ በዚህ መልኩ ያመጣልኛል። ለማሳለፍ አረንጓዴ ቀስት አለች፣ እሷን እጫናለሁ። ለመመለስም ያው እንደዛው። ከዚህ ቀጥሎ አላህ ጀለ ወጃ አለባቸው ወለሁም አዛቡን አዚሙን ሲታወቃቸው በመካዳቸው ለነሱ አዛቡን አዚሙን ታላቅ የሆነ ቅጣት አለላቸው። ወሚነና ብሎ የሚላቸው ሙናፍቆች። ልክ እንደዚህ መልኩ ይቀራልናል ማለት ነው። ሁለተኛው ተፍሲር ስትከፍቱት ተመሳሳይ ነው ይዘቱ። የሱራዎች ማውጫ የሚል አለ። ከሱረቱ አንፋል እስከ ሱረቱ ኑር ድረስ አለው። የፈለጋችሁት ሱራ ሄዳችሁ መክፈት ትችላላችሁ። ለምሳሌ ሱረቱ ዩሱፍ ከፈትኩ በዚህ መልክ ያመጣልኛል። ወለው ሻ ረቡከ ጌታ ቢፈልግ ኖሮ ለጃለ ናሰ ኡመተ ዋሂዳ ሰዎችን ሁሉ አንድ ህዝብ ያደርግ ነበረ። ልክ በዚህ መልኩ ያብራሩልናል ማለት ነው። ተፍሲር ቁጥር 3 በዚህ መልኩ ይመጣል። ቁርአንን ለመቅራት ይላል። የሱራዎች ማውጫ፣ አሁንም የሱራዎች ማውጫ የሚለው ላይ ትሄዳላችሁ። ከሱረቱል ፉርቃን እስከ ሱረቱ ጡር ድረስ አለው። ለምሳሌ ሱረቱ ጡር ከፍ እሺ፣ ይኸው ሱረቱ ጡር መጣልኝ። ወደ ቀጣይ ገጽ፣ ወደ ኋላኛው ገጽ የሚላለ ከዛሊከ ልክ እንደዚሁ ማአተ ለዚነ ሚን ቀብልህም እነኚህ ህዝቦች ዛሬም ቢያስተባብሩ ማስተባበል አዲስ አይደለም። ከዛሊከ ማአተ ለዚነ ሚን ቀብልህም ሚን ረሱልን ከእነሱ ፊት የነበሩ ህዝቦችንም አንድም መልእክተኛ አልመጣቸውም። ኢላ ቃሉ ሳሒሩን አው መጅኑን ይህ መልእክተኛ ወይ ድግምተኛ ነው ወይ እብድ ነው እንጂ በጤናው የእኛን አማልክት ተቃውሞ አንድ አምላክ ብሎ አይሰብክም። ልክ በዚህ መልኩ ይተረጉምልናል። ሶስተኛው ተፍሲር ይሄ ነው። አራተኛው ተፍሲር ደግሞ የመጨረሻው ማለት ነው። ሱራዎች ማውጫ የሚል አለ። ከሱረቱ ነጅም እስከ ሱረቱ ናስ ድረስ ይዞልናል ማለት ነው። የፈለጋችሁት ቦታ ስትከፍቱ ይከፍትላችኋል። ለምሳሌ
ሱረቱል አስር መክየቱን ሱረቱል አስር መክየቱን አላህ ጀለ ወተዓላ በዘመን ምሎ ለጀነት መግቢያ አራት ሸርጦችን ይነግረናል። ወለዓሱሪ በዘመን እምላለው መልካም ነገር ሁሉ የሚገኘው በዘመን ስለሆነ ወይ ነቢዩ ሰለላሁ ልክ በዚህ መልኩ አራቱንም የቁርአን ተፍሲር አፕሊኬሽኖች መጠቀም ትችላላችሁ ማለት ነው። አሁን ከቴሌግራም ቻናሉ ጋር ወይም ከግሩፕ ላይ እንዴት ማውረድ እንደምትችሉ አሳያችኋለሁ። የቴሌግራም አፕሊኬሽናችሁን ትከፍታላችሁ። ከዛ ሰርች ማድረጊያ ቦታው ላይ እዚህ ጋር ማለት ነው በአማርኛው ኢስላማዊ አፕሊኬሽኖችን ብላችሁ ጽፉ። የቴሌግራም ቻናሉና ግሩፑ ይመጣላችኋል። ይህን አድርጋችሁ ሰርች ማድረግ ነው። እነዚህ 30 ጁዝ የተፍሲር አፕሊኬሽኖች ምንም ኢንተርኔት አይፈልጉም። አንድ ጊዜ ከወረዱ ገጠርም ብትሆኑ ከተማም ብትሆኑ የትም ቦታ ብትሆኑ ይሰሩላችኋል ማለት ነው። እንሻላ ልክ በዚህ መልኩ መጣ። ይሄው 41270 ሜምበርስ ያለው እስላማዊ አፕሊኬሽኖችን መጽሐፍቶች ኪታቦች ማውረጃ የሚል ግሩፕ አለ። እዚህ ግሩፕ ላይ ታገኛችኋላችሁ ማለት ነው። በዚህ አጋጣሚ ኪታቡ ተውሂድ ደርስ ሙሉ ደርሱ አፕሊኬሽን ተዘጋጅቷል። እዚህ ጋር እንደምታዩት ቀስቱን ተጭናችሁ ማውረድ ትችላላችሁ። ከሽኩሹ ባህታ ቂደቱል ዋሲጥያ ኡሱሉ ሰላሳ ቀዋኢዱል አርባ አርበኢነ ነወውያ እነዚህ ሁሉ ኪታቦች በአማርኛ ከነ ሙሉ ደርሳቸው ተዘጋጅቷል። ለምሳሌ ሱረቱል ፉርቃን እስከ ሱረቱ ጡር ተፍሲር ቁጥር 3 ያልኳችሁ ይሄ ነው። ልክ ይሄንን ስትጫኑ ልክ በምታዩት መልኩ ኢንስቶል የሚል ይመጣል። ሳይዙ ከፍ ያለ ስለሆነ ትንሽ መታገስ ይጠበቅባችኋል። ኢንስቶል የሚል ይመጣላችኋል። ኢንስቶል የሚለውን በመጫን አፕሊኬሽኑ ይወርድላችኋል ማለት ነው። ይኸው በዚህ መልክ ኢንስቶል የሚል መጣልኝ። በቀኝ በኩል ታች ጋር ያለችው አንሷ ነክቼ ኢንስቶል አድርገዋለሁ ማለት ነው። ከዛም ይከፍትላችኋል። ትንሽ ሳይዙ ከፍ ያለ ስለሆነ ጠንከር ያለ ዋይፋይ ወይም ደግሞ ኢትዮጵያ ውስጥ ናችሁ ለምታወርዱ ደግሞ ሌሊት ከስድስት ሰዓት በኋላ የሌሊት ፓኬጅ ገዝታችሁ መሞከር ትችላላችሁ። ተፍሲሮቹ አራቶችም ይሰራሉ። ለምሳሌ ሶስተኛው ተፍሲር አፕሊኬሽን እንደሚሰራ እነዚህ ልጆች ለራሱ መስክረዋል። ያው ሶስቱ የቁርአን ተፍሲር አፕሊኬሽን ሰርቶልኛል ይላል። እዚታችም ደግሞ ጀዛን አላህ ይክፈልህ የቁርአን ተፍሲር ክፍል 3 በትክክል ሰርቷል ይላል። እና ልክ እንደዚህ ሰርቶልናል ስላሉ የተስተካከለውን ተፍሲር ማውረድ ትችላላችሁ ማለት ነው። አፕሊኬሽኑ ማውረድ ብቻ አይደለም ቁም ነገሩ፣ በቀን በቀን ፕሮግራም ይዛችሁ የተወሰነ ገጽ ለማዳመጥ ሞክሩ። ለጓደኞቻችሁ ለምትወዷቸው ሁሉ ሸር አድርጉላቸው አፕሊኬሽኖቹን። አላህ ሁላችንንም በዚህ ተፍሲር ተጠቃሚዎች አላህ አድርገን ቁርአንን ተረድተን ተገንዝበን በተግባር የምናውል ሰዎች አላህ ያድርገን እላለሁ። በቀጣይ በተሻለ ስራ አላህ እንዲያገናኘን በዱአ እንረሳሳው። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ቪዲዮውንም ሸር አድርጉት፣ አፕሊኬሽኑንም ደግሞ ሸር ተደራረጉት በየአላችሁበት ግሩፕ ማለት ነው። ሀዛው ሰላሙ አለይኩም ወረህመቱላሂ ወበረካቱ።